በሐሰት ወንበር ቁጫሉ እንዲ ነው እንዲያ ነው ያሉ በርባንን እንዲሉ ጭንቁን ተራራ አለ። እንኳን ለ2016 ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን። ታዲያ ምን ተሰማ ከእስር ቤት ስትወጣ? ባንተ ፈንታ ልሞት ኢየሱስ ስመጣ ወድቀ ሰገድክለት ምስጋናስ ከአፍ ወጣ? ወይስ አድርገ ቆጠርክ ከሌሎች እስረኞች እጣላንተ ይወጣ? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤው ድል በዓል በሰላም አደረሳችሁ። ያዙት፣ ገረፉት፣ አቆሰሉት፣ አደሙት። በሰዋዊ ሐዘኔታ ብዙዎች አዘኑለት፣ አለቀሱለት። ምን ልትፈልጉ መጣችሁ አላቸው። ሕያው በሙታን መካከል አታገኙትም። ግንዙ ለመውሰድ እልፍ ብል ማዶ ኢየሱስም የለ መቃብሩ ባዶ። እንኳን አደረሳችሁ። እንግዲህ እስካሁን የነበረን ጊዜ እጅግ በጣም የትንሣኤው ኃይል የምታይበት ነው። እግዚአብሔርን አሁን እናመሰግነዋለን። እንኳን አብሮ አደረሰን። እንኳን አደረሳችሁ። በዓሉ አሁን ይቀጥላል። እንግዲህ አብረን እንቆርሳለን። ኢየሱሴ ሐዘኔ ሲብስብኝ ጭራሽ ሞትን ገደልከው ዛሬ ደግሞ ባስክብ ጀግናዬ የኔ ጀግና ለጓደድን